የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችሉ ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም ሰላም ጤና ይስጥልኝ። ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች በግሬድ 10 ማስ ኒው ካሪኩለም ዩኒት 1 በክፍል 12 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ዶሜን ኮዶሜን ኤንድ ሬንጅ ኦፍ ፈንክሽን መጽሐፋችን ላይ ገጽ 20 ላይ የሚገኘውን ኮንሰፕት ይሆናል ማለት ነው። እንደተለመደው ለዚህ የዩቲዩብ ቻናል አዲስ ሆናችሁ ቤተሰቦች ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ ላይክ በማድረግ ድጋፋችሁን አሳዩን። ቴንክ ዩ። ኦኬ እዚህ ጋር እንግዲህ ከዲያግራሙ እንደምንመለከተው እዚህ ጋር ሁለት አይነት ስብስቦች አሉ። የመጀመሪያው ፈርስት ኮምፖነንት ኤክስ ወይ ደግሞ ዶሜናችን፣ እዚህ ጋር ደግሞ በሰማያዊ ቀለም የምትመለከቱት ኮዶሜናችን አለን። በዋይ አሴምብል ያደረግነው የተለያዩ ኤክስ ኤሌመንቶች ቢኖሩን እነዚህ ኤክስ ኤሌመንቶች ዋይ የሚባል ኮምፖነንት ይሰጡናል። እዚህ ጋር ያሉትን ኤሌመንቶች ከዋይ ኮምፖነንታቸው ጋር የሚያያይዝልን ያን ደግሞ ኤፍ ኦፍ ኤክስ ብለን የምንጠራ ይሆናል ማለት ነው። therefore the image of a function is the image of its entire domain። እዚህ ጋር የምናገኘው ፈንክሽን ቫልዩአችን it is the image that has been created from this domain። ከዚህ የምናገኘው ሪዛልት ነው እዚህ ጋር የምናገኘው ማለት ነው። and also known as the codomain of that function። somehow እዚህ ጋር ያሉ ሙሉ ኤሌመንቶች እዚህ ጋር ሙሉ ዶሜን አላቸው። ኢንፋክት እዚህ ጋር ያሉት ሙሉ ዶሜኖች ወይ ደግሞ ኤክስ ኤሌመንቶች ሙሉ አውትካማቸው ዋይ ነው ወይ ደግሞ ኮዶሜን። እንዲሁም ደግሞ በውስጡ የምንመለከታት እዚህ ጋር በቢጫ ቀለም ያለችው ፓርት ደግሞ ሬንጅ ፓርት በኤፍ ኦፍ ኤክስ የሚባል ፈንክሽን ከኤክስ ኤሌመንቶች ጋር ክሬት የተደረገች ተርም ናት ማለት ነው። ስለዚህ ኤፍ ኢዝ ኤ ፈንክሽን ፍሮም ዶሜን ኤክስ እዚህ ጋር የምናገኘው መጀመሪያ ላይ ያለው ኤሌመንት ዶሜን ነው ቱ ኮዶሜን ዋይ ወደ ዋይ the yellow oval inside y is the image of f። እዚህ ውስጥ የምንመለከታት በቢጫ ቀለም ያለችው ፓርት ደግሞ y ውስጥ ያለችው ወይ ደግሞ ኮዶሜን ውስጥ የምናገኛት ተርም ሬንጅ ብለን የምንጠራው እሱ ደግሞ it is the image of f። f ፈንክሽናችን x የሚባል ኤሌመንቶችን ተጠቅሞ ክሬት የሚያደርገው ኢሜጅ አለ በሱ የምናገኛት ተርም ናት ማለት ነው። በጣም አሪፍ። ዶሜን ኮዶሜን ኤንድ ሬንጅ ቫልዩ ኦፍ ፈንክሽን አሁን ስንመለከት እንዲታይ more generally evaluating any given function at each element of a given subset A የሚባል ኤሌመንት ቢሰጠን በዶሜን በኩል that produces a set called the image of A under or through F image Bን ክሬት ያደርጋል ማለት ነው። ስለዚህ similarly the inverse image ወይም ደግሞ pre image የምንለው of a given subset B የB እዚህ ጋር የምናገኘው ለምሳሌ subset B ብንለው የዛ ሰብሴት B of the codomain በኮዶሜኑ በኩል የምናገኘው of F is the set of all elements of the domain that map to the members of B ከB ጋር ማፕ ያደረጉት በአጠቃላይ የኤክስ ቫልዩዎች ወይ ደግሞ የኤክስ ሰብሴቶች ይሆናሉ ማለት ነው። ስለዚህ ቅድም እንዳልነው እዚህ ጋር የምንመለከተው ሚረር አለ፣ እዚህ ጋር የምንመለከተው ደግሞ ዶሜን ቫልዩ አለን። አጌን እዚህ ጋር ደግሞ የምናገኘው ደግሞ የሬንጅ ቫልዩ አለን። ይህንን ተርም በኤ ብንወክለው የመጀመሪያ ጋር የምናገኘው ዶሜናችን this domain creates በሚረር ውስጥ የምንመለከተው ሙሉ ኮዶሜን ቫልዩ አለን። ያንን ደግሞ ቢ ብለን መጥራት እንችላለን። ኤ ከቢ ጋር ወይ ደግሞ ኤ is the image of B or B is the pre-image of A። እንዲሁም ደግሞ እዚህ ጋር ኤ ላይ ያሉት ሙሉ ኤሌመንቶች ከቢ ጋር ምን ያደርጋሉ ማለት ነው ፎርም ያደርጉና ኤፍ የሚባል ፈንክሽን ይሰጡናል። ያንን ፈንክሽን ሀፕን ያደርገው ለምሳሌ እዚህ ጋር ኤፋችን ወይ ደግሞ ኤፍ ኦፍ ኤክሳችን ይሄ ሚረር ሊሆን ይችላል። ይሄ ሚረር እዚህ ጋር የምናገኘው ፈንክሽን እዚህ ውስጥ ካሉት ኤሌመንቶች ጋር ኤፍ ኦፍ ኤክስ በእኛ ኬዝ እዚህ ጋር የምንመለከተው ኢሜጅ ማለት ነው። this value would be our range value። እዚህ ጋር ሙሉ አውትካማችን ኮዶሜን ነው። ይሄኛው ደግሞ የሬንጅ ቫልዩአችን ይሆናል ወይ ደግሞ ኤፍ ኦፍ ኤክስ። ስለዚህ ይህንን ተርም ደግሞ ኤፍ ኦፍ ኤክስ ብለን የምንሰይመው ይሆናል ማለት ነው። ኤክስ ከሚባል ኤሌመንት ክሬት የተደረገ የዋይ ቫልዩ
ወይ ደግሞ ሬንጃችን። therefore the image of a function is the set of all output values it may produce. so the image of the function f is the set of all output values it may produce. ስለዚህ የሚኖረን ፈንክሽን ዶሜን ላይ የሚኖረንን የኤክስ ቫልዩ ሙሉ ለሙሉ የሚሰጠን አውትፑት ነው ማለት ነው። as f of x አድርጉ ይህንን ፈንክሽን ብለን የምንጠራው ይሆናል። በጣም ጥሩ እንቀጥል። therefore as a notation, if x is an element in the domain of a function f, x element ብትሆን, then the element in the range that is associated with x is denoted by f of x. x element ናት ብለናል። ስለዚህ ከሬንጅ ቫልዩዎችን ጋር ደግሞ ከx ጋር አሶሺየት የሚደረግ የx ቫልዩ ደግሞ ያንን በf of x የምንወክል ይሆናል ማለት ነው። ወይ ደግሞ ሬንጃችን ማለት ነው። ይሄ ማለት y ቫልዩ ማለት ነው። this is called an image of x under the function f. ይሄም y ወይ ደግሞ ይሄም f of x happen ያደረገው due to the image of x under the function f በመሆኑ ነው። ለዛ ነው እንደዚህ ብለን የምንጠራው ማለት ነው። f of x is referred to function value. f of x is referred to as a function value. ስናነበውም ደግሞ f of x ብለን እናነበዋለን ማለት ነው። እንዲሁም x is the pre-image of f of x. እዚህ ጋር እንዳልነው this y range value is the image of f. f ማለት እዚህ ጋር ይህንን ፈንክሽን ክሬት እንድናደርግ የጠቀመችን የx ኤሌመንት ማለት ነው። ያ ማለት እዚህ ጋር ያለችው ዶሜን ፓርት ነው የሚያሳየን። therefore x is the pre-image of f of x. ይህን ደግሞ in terms of x ደግሞ ስንጽፈው x is the pre-image. f of x እንዲፈጠር x ኤሌመንቶች ናቸው ፕሪ-ኢሜጅ ሆነው የሚያገለግሉት ማለት ነው። the range is a subset of the codomain. ይህንን ከዚህ ቀደም እየተመለከትነው ኮንሰፕት ነው። ሬንጅ በኮዶሜን ውስጥ የሚገኝ ቫልዩዎች ናቸው ከዶሜኑ ጋር ሪሌት ያደረጉት ፓርት ማለት ነው። therefore a function from a to b can sometimes be denoted as ቀደም እንዳስቀመጥነው ሲምፕሊ እንዲያርገ ማስቀመጥ የምንችል ይሆናል። f is a function from a to b. ያችን the domain part, b ደግሞ ኮዶሜናችን ይሆናል። where the domain of the function f is a, ዶሜናችን a ነው። እንዲሁም ደግሞ the range of the function f is contained in b. የሬንጅ ቫልዩ ደግሞ b ውስጥ ነው ኮንቴንት ተደርጎ የተቀመጠው። ስለዚህ b ምንድነው ማለት ነው? ኮዶሜን ነው ማለት ነው። ቅድም ያየናት በቢጫዋ ኦቫል ውስጥ የነበረችው ፓርት ሬንጅ ቫልዩ ነበረ። በሰማያዊ ቀለም ውስጥ ደግሞ የነበረችው ደግሞ ኮዶሜን ነበረ። ሶ ቢ ውስጥ የሚቀመጡት ሬንጅ ቫልዩዎች ናቸው። ቢ ደግሞ ኮዶሜን ነው ማለት ነው። ስለዚህ እንደዚህ ሲቀመጥ ኤ ላይ የሚገኘው ፓርት ዶሜን ይሆናል፣ ቢ ላይ የሚገኘው ፓርት ደግሞ ኮዶሜን ይሆናል። ይሄ በጣም ይጠቅመናል። ስፔሻሊ ወደ ኦንቱ ፈንክሽን ስንደርስ እሱ ላይ በደንብ የሚጠቅም ኖቴሽን ነው። in which we say b contains the image of the element of a under the function of f. ስለዚህ b contains the image of elements of a. ምክንያቱም ይሄ ክሬት የሚደረገው ከዚህ ስለሆነ ማለት ነው። under the function f. f የሚባል ፈንክሽን ሁለቱን ሪሌት ስለሚያደርጋቸው under the influence of this one, this will create the image for this one. ይሄኛው ለዚህ ኢሜጅ ክሬት ያደርግለታል ማለት ነው። therefore this will be the pre-image part and this one will be the image part of this one or the domain part. ኦኬ አሁን ያልናችሁን በምሳሌ እናያቸው ሞር ግልጽ እንዲሆንልን። መጽሐፋችን ላይ እዛው ገጽ 20 ላይ ኤግዛምፕል 1 አለ። for each of the following functions find the domain, codomain and the range value. እነዚህ ሶስቱን ፈልጉላችሁ ነው የሚለን። a ላይ f is a set of order pairs such that 3 minus 2 5 4 1 2 and minus 3 7 are members of f. እነዚህ የf ፈንክሽን ሜምበርስ ናቸው። ሶ ከነዚህ ላይ እነዚህን ሶስቱን ተርሞች ፈልጉላችሁ ነው የሚለን። ሶሉሽን ሶ ከዶሜን እንጀምር። ዶሜን ማለት የመጀመሪያዎቹ ኤሌመንቶች ናቸው። ሶ ዶሜን ኦፍ f is a collection of -3 1 5 and 3. እዚህ መጀመሪያ ጋር የሚቀመጡት ቫልዩዎች ሙሉን ዶሜን መሆን ይችላሉ። ቀጣዩ ደግሞ ኮዶሜን። ኮዶሜን ማለት ደግሞ the whole outcome ወይ ደግሞ the image of the first element። ስለዚህ እሱን ስንሰራ ደግሞ codomain of f is a collection of
-2 2 4 and 7 እንደዚህ ይሆናሉ ማለት ነው። again the range value of f is a collection of -2 2 4 and 7 ኮዶሜን እና ሬንጃችን እዚህ ጋር አንድ አይነት ናቸው because range is a subset of codomain ሬንጅ ቫልዩዎች ሁሉ የሚገኙት ኮዶሜን ውስጥ ነው። ስለዚህ the second element እዚህ ጋር ሁሉም በአጠቃላይ እንደ ኮዶሜን የምንወስዳቸውናል again ደግሞ ከዶሜኑ ጋር ደግሞ ሪሌት ስላደረጉልን እንደ ሬንጅም መወሰድ የሚችል ይሆናል ማለት ነው። ኦኬ ወደ ቀጣይ ምሳሌ እንሂድ። b R is a set of ordered pairs x, y of real numbers such that y እኩል ይሆናል x። በጣም አሪፍ። ይሄ is a type of function which is called linear function የምንለው ነው። የx ዲግሪ አንድ ነው እዚህ። ኦኬ ሶሉሽን so domain of R is a set containing all real numbers እዚህ ጋር x የትኛውንም ሪል ነምበር መሆን ይችላል because linear functionዎች ምንም የሚገደባቸው ነገር የለም። የx value ዲግሪ 1 ከሆነ ምንም አይነት ቁጥር መሆን ይችላል ማለት ነው። again የx value ከy ጋር ሪሌት አድርጓል so it is a real number ስለዚህ የኮዶሜናችን value will be all real numbers እዚህ ላይ ጨምረን የrange value again all real numbers ይሆናል ማለት ነው። x እና y ፈንክሽን የሚሰጡን ስለዚህ አሁን በማከላቸው ጆይን የሚያደርጉት ነገሮች they are equal so the range value and the codomain value ተመሳሳይ ውጤት እናገኛለን ማለት ነው። that are all real numbers የትኛውም real number መሆን ይችላል undefined የሚያደርገው ነገር የለም ማለት ነው። ኦኬ እንቀጥል ወደ ቀጣይ ምሳሌ example 2 consider f of x equals 3x plus 4 find the domain and the range of the function f እዚህ ጋር እንደምታዩት x value ዲግሪ 1 ነው ስለዚህ ሊኒየር ፈንክሽን መሆኑን እናውቃለን። so እንደዛ ከሆነ both the domain and the range value is real number ሶሉሽን እንመልከት። ሶሉሽን since f of x እኩል ይሆናል 3x plus 4 is defined for every real number እንደምታዩት ለየትኛውም real number የሚሰራ ነው undefined የሚያደርግብን ቁጥር የለም። በዚህ ምክንያት the domain of the function is the set of all real numbers and again the range is also the set of all real numbers. Then since every real number has a pre-image of real number such that y equals f of x እዚህ ቀደም እንዳየነው every real number has a pre-image of real number ማንኛውም real number ውስጥ የምትተኩ ከሆነ የምታገኙት image again real numbers ነው therefore y value equals f of x ማለት እንችላለን ማለት ነው። so example 2 እንዲያርገን መስራት የምንችል ይሆናል። ሁሌ እዚህ ጋር የምናየው ዲግሪ 1 ከሆነ domain and range value should have to be the set of all real numbers x ዲግሪ 1 ከሆነ ይሄ ሊኒየር ፈንክሽን የምንለው ነው። ወደፊት የምንመጣበት ይሆናል። በዚሁ ቶፒክ ስር የምንመለከተው ነው የሚሆነው about ይሄ ዲግሪው 1 ሲሆን እንዲሁም ዲግሪው 2 ሲሆን በቀጣይ ዩኒት ደግሞ ዲግሪዎቹ ከሁለት በላይ ሲሆኑ ደግሞ የምንሰራ ይሆናል። so እንዲህ አይነት ነገሮችን እንዲሁ አይኑ ባይናችን ተመልክተን የመስራት የምንችላቸው ነገሮች ናቸው። ወደ ቀጣዩ ጥያቄ እንሂድ። ኤክሰርሳይዝ 1.9 መጽሐፋችን ላይ ገጽ 22 ላይ አለ። ስለዚህ question number 1 and question number 2 እንስራቸው። ሶሉሽን አንደኛው ጥያቄ ምንድነው የሚለን find the domain and the range of f where f is the set of ordered pairs such that 2 - 1 0 0 - 4 2 and -5 3 are members. Therefore as a solution ዶሜናችን ከዚህ ውስጥ የሚሆነው the first terms አይደል so 2 then 0 -4 and -5 these are all the x values እንደገና ደግሞ የሬንጅ ቫልዩዎችን ደግሞ ቀጣዩ ያሉ ፓርቶች ከx ጋር ጆይን ያደረጉት በኮኦርዲኔት ፎርም so -1 0 2 and 3 would be our range value. okay ወደ question 2 ደግሞ እንሂድ። ሁለተኛው ጥያቄ for each of the following functions find the domain and range ስለዚህ እዚህ ጋር እንደምንመለከተው ቀደም እንዳልነው look this question a is linear function b ጋር ስንመጣ ደግሞ አሁንም linear function ነው የx ዲግሪ 1 ነው c ጋር ስንመጣ የx ዲግሪ 2 ነው ይሄ ደግሞ የሚያሳየን ኳድራቲክ ፈንክሽን መሆኑን ነው ሶ አሁንም ስለ ኳድራቲክ ፈንክሽን በዚህ ዩኒት ከቨር የምናደርገው ነው የሚሆነው d ጋር ስንመጣም ደግሞ x ስኩዌር ነው የሚለን የx ዲግሪ 2 ነው ይሄም ኳድራቲክ ፈንክሽን ነው ስለዚህ በዚህ ዩኒት ከቨር የምናደርገው ነው የሚሆነው ሶ እነዚህ አንድ ባንድ እናያቸው a ላይ linear function ስለሆነ the domain parts will be all
ሪል ነምበርስ የትኛውም ሪል ነምበር አንዲፋይንድ ስለማያደርገው ዶሜናችን ይሄ ይመጣል። ወይም ደግሞ ኔጌቲቭ ኢንፋይናይት ቱ ፖዚቲቭ ኢንፋይናይት የትኛውም ሪል ነምበር መሆን ይችላል። ስለዚህ የትኛውም ሪል ነምበር ዩዝ ተክተን ስንሰራ የምናገኘው ሪዛልት መሆኑን it is a set of real numbers so ዶሜን ሬንጃችን ሪል ነምበር ይሆናል ማለት ነው። እዚህ ጋር again b ላይ it is linear function የትኛውም value undefined የሚያደርገው ነገር የለም therefore the domain is real numbers እንደገና የሬንጅ ቫልዩአችንም all real numbers ይሆናል ማለት ነው። c ጋር ስንመጣ f of x እኩል ይሆናል x ስኩዌር ዶሜናችን ወይ ደግሞ የx ቫልዩ የትኛውን ቁጥር ብንተካ undefined ያደርገው -1 ብትተካ ስኩዌር ሲያደርገው 1 ነው የምናገኘው 0 ሲገባ ስኩዌር ስናደርገው 0 ነው የሚሆነው 1 ሲገባ ስኩዌር ሲሆን 1 ነው የሚሆነው so የx ቫልዩ ምንም ለውጥ አይመጣም all real numbers መሆን ይችላል ማለት ነው። ነገር ግን የሬንጅ ቫልዩአችን እዚህ ውስጥ ሪል ነምበሮችን ስንተካ ስኩዌር ስለምናደርግ ኔጌቲቭ ቫልዩ ሲገባ ፖዚቲቭ ነው የሚሆነው 0 ሲሆን 0 ነው የሚወጣው ስለዚህ 0ን ጨምሮ ከ0 በላይ ያሉትን ብቻ ቁጥሮች ያጠቃልላል ማለት ነው የሬንጅ ቫልዩአችን therefore the range value would be real numbers y value greater than or equal to 0 እዚህ ጋር ደግሞ በስኩዌር ብራኬት 0ን ያጠቃልላል ኮማ ፖዚቲቭ ኢንፋይናይት 0ን ያጠቃልላል እንደገና ደግሞ ከ0 በላይ ያሉ ቁጥሮች በአጠቃላይ እዚህ ውስጥ የሚሆኑ ቁጥሮች የዚህ ሬንጅ ቫልዩዎች ይሆናሉ ማለት ነው። again d ጋር ስንመጣ f of x equals x square plus 1 በጣም ጥሩ ስለዚህ ስለ x square እዚህ ጋር ያየነው ፓርት ነው ዶሜናችን all real numbers ነው again እዚህ ጋር ዶሜናችን all real number ይሆናል። ነገር ግን የሬንጅ ቫልዩ ጋር ስንመጣ የx ስኩዌር y is greater than or equal to 0 ነው ስለዚህ ለምሳሌ 0 ሲገባ just 0 ስኩዌር 0 0 plus 1 1 so የሬንጅ ቫልዩችን ደግሞ አንድ እና ከአንድ በላይ ብቻ ይሆናል ማለት ነው so the value of range would be all real numbers that includes y greater than or equal to 1 or square bracket አንድን አጠቃለን እስከ ፖዚቲቭ ኢንፋይናይት ያሉ ቁጥሮች በአጠቃላይ ከዚህ ውስጥ መውጣት የሚችሉ ናቸው ወይ ደግሞ የሬንጅ ቫልዩዎች ይሆናሉ ማለት ነው። በጣም አሪፍ ወደ ቀጣዩ ምሳሌ እንሂድ። if f of x እኩል ይሆናል under radical x minus 2 then find the domain and range of f ስለዚህ እዚህ ጋር ማወቅ የሚጠበቅብን ፕሮፐርቲ ስለ ሩት ወይ ደግሞ ስለ under radical ቫልዩዎች ፕሮፐርቲዎቹን ማወቅ ነው። ሶሉሽን so the expression in the radical must be non-zero ይሄ ራዲካል ውስጥ ያሉ ቁጥሮች ከዜሮ ውጪ ያሉ ቁጥሮች ሊሆን ይገባል ዜሮን አጠቃለን ያ ማለት እዚህ ጋር የምንመለከተው ቫልዩ ራዲካል 2 ነው 2 ደግሞ ኢቭን ነምበር ነው so እዚህ ውስጥ ያለው ቁጥር ኔጌቲቭ ሊያደርግብን አይገባም ማለት ነው። እዚህ ጋር ለምሳሌ ኪዩብ ሩት ወይ ደግሞ ሌሎች ኦር ነምበሮች 3 5 9 7 ምናምን ቢሆን ምንም ችግር የለውም ራዲካል ውስጥ ያለው ቁጥር ኔጌቲቭ መሆን ይችላል። አሁን ግን እዚህ ጋር ራዲካል በውስጥ ታዋቂነት እዚህ ጋር ሁለት ቁጥር አለች therefore ሁለት ደግሞ ኢቭን ነምበር ናት እንደዛም ይሁን ከሆነ ይሄን ቁጥር ከኔጌቲቭ ውጪ ማድረግ አለብን therefore ይሄን ስንሰራ x - 2 greater than or equal to 0 0 መሆን ይችላል ወይም ደግሞ ከ0 በላይ ምክንያቱም ከ0 በታች መሆን አይችልም ብለናል ኢቭን ነምበር ስለሆነ እዚህ ጋር so ይሄን ሶልቭ ስናደርግ x greater than or equal to 2 ሁለት ስናሻገር ሁለት ይመጣል ስለዚህ የx ቫልዩ ሊሆን የሚገባው ሁለት ነው ያጠቃላል ሁለት ሲገባ 2 - 2 0 ራዲካል 0 ማለት 0 ነው so x greater than or equal to 2 ሁለት እና ከሁለት በላይ ያለው ቁጥሮች ሲገቡ ብቻ ነው አንድ ራዲካል ውስጥ ፖዚቲቭ ሪዛልት የምናገኘው so ዶሜን ስናወጣ ዶሜናችን ምንድነው ማለት ነው የx ቫልዩ ከሁለት በላይ እና ሁለትን ያጠቃላል all real numbers that include 2 and which is greater than or equal to 2 ሁለትን ያጠቃልላል ነገር ግን ከሁለት በላይ የሆነ ቁጥር ዶሜናችን መሆን ይችላል። የሬንጅ ቫልዩችን ደግሞ የምናገኘው አውትካም real numbers greater than or equal to 0 ምክንያቱም ሁለትን ስንከት 2 - 2 0 ስለዚህ ትንሹ የምናገኘው ቫልዩ 0 ነው 0ን ያጠቃልላል እንዲሁም ከ0 በላይ የሆኑ ቁጥሮች ደግሞ የሬንጅ ቫልዩችን ይሆናሉ ማለት ነው። ሶ ይሄንን በዚህ መንገድ የምንሰራ ይሆናል ዶሜን ኤንድ ሬንጅ ቫልዩ። ኦኬ እንቀጥል ወደ ኤግዛምፕል 2 for the function f of x እኩል ይሆናል 1 - 3x ኦኬ የላይ determine the domain and range of f የዚህን ዶሜን እንዲሁም ሬንጅ ፈልጉ ነው የሚለን እንደምናየው እዚህ ጋር የx ዲግሪ 1 ነው and it shows us it is a linear function
ሊኒየር ፈንክሽን መሆኑን የሚያሳየን ዲግሪው 1 ነው። ሶ ዶሜን ኤንድ ሬንጅ ማውጣት ቀላል ነው የሚሆነው። ሶሉሽን እሺ ኤ determine the domain and range of f so ዶሜንም ሬንጅ ቫልዩ all real numbers የትኛውንም ሪል ነምበር ብትከቱ አንድ ፋይንድ ያደርግባችሁ አጌን ደግሞ የትኛውንም ሪል ነምበር ስንከት የምናገኘው ሪዛልት all real numbers ነው። ስለዚህ የኤን እንዲያርገ መስራት እንችላለን። ቢ ጋር ስንመጣ ደግሞ find the value of f of 2 and f of -1 ኦኬ በኤክስ ቦታ 2 ስናስገባ እንዲሁም ደግሞ በኤክስ ቦታ -1 ስናስገባ የምናገኛቸው ሪዛልቶች ምንድናቸው ነው? ሶ ከኤፍ ኦፍ 2 እንጀምር then f of 2 ሁለት ጁስ ሲገባ 1 minus 3 times 2 then ይሄን ሶልቭ ማድረግ ነው። f of 2 1 minus 3 times 2 6 1 minus 6 minus 5 so f of 2 would be -5 እንደገና ደግሞ ለ-1 ደግሞ ስንተካ ደግሞ -1 በኤክስ ቦታ ማስገባት ነው። so f of -1 እኩል ይሆናል 1 minus 3 times -1 then 1 minus minus አለ ፕላስ ያደርገዋል then 3 times 1 3 then 1 plus 3 1 plus 3 4 f of -1 4 እናገኛለን ማለት ነው። so a እና b እንዲህ ባለ መልኩ ሶልቭ ማድረግ ችለናል ማለት ነው። ስለዚህ ይሄን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ደግሞ የምንመለከተው ኤክሰርሳይዝ 1.10 እነዚህን አራት ጥያቄዎች የምንመለከት ይሆናል። መጽሐፋችን ላይ ገጽ 23 thank you። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም